እንደምን አላችሁ? እግዚአብሔር ይመስገን። እንግዲህ ምን ማድረግ እንችላለን? ኖራችን እንደኛ ፍቃድ ቢሆን፣ ህይወትኛ እንዳልነው ቢሆን ክርስቲያን ይኖር ነበር፣ ይቀጥል ነበር። ግን ህይወቱ ባለቤት አለው፣ ፈጣሪ አለው፣ ሰሪ አለው። ለኛ ማደራ ብሎ የሰጠን እሱ ነው እና የወደደውን አደረገ። እኛንም አበረታን። እንዴት እንደቆምን አናውቅም፣ ግን ጸጋው ቆሞናል። እግዚአብሔር ያንን ማድረግ ይችላል። ያው ክርስቲያን የመጀመሪያ ልጅ ነው፣ አብሮ አደገ ነው። በጣም የተወደደ እንዳሉት በጣም ንጹህ። እንዲሁ ለማለት አይደለም፣ የእውነት ንጹህ። በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ። እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው። ስለሱ የተባረከ ልጅ ነበር፣ አምላኩን የሚያውቅ ልጅ ነበር፣ የሚወድ ልጅ ነበር፣ የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በኛ እጅ አይደለም። እሱ ሲጀምር ይጀምራል፣ እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። ማንክደው እውነት ነው። ደግሞ ሁሌም ይሰበራል። ባሰብነው ቁጥር ዋቴፍ የምንለውም ይኖራል። መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ ኢንቨስት የተደረጉት ብዙ ስለነበሩ፣ አንዳንዴ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ ፔንፉል ነበር። በጣም የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት። እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ ሲሪየስ ህመም አልነበረም የሚመስለው፣ የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ይነስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። ሀይት ኦኬ ላገኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛውም አጠናለው ቸርችም እሄዳለው ብሎ አልብሼ፣ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል ዋት ዱ ዩ ቲንክ እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ ባደር አላረገውም። ለምን? የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ። እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው እንግዲህ ሰው በሰው ጸሎት ቢኖር ሰው በሰው ጸሎት ቢቀጥል ክርስቲያን ብዙ ዓመት
ያረገፈውን ባ ትልቁ ስም የኢየሱስ ስም ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። አንዴ ተጠርቶ ብዙ የሚለውጠው ስም ማለት ነው። እና የእግዚአብሔር ፈቃድ ስለነበር ክርስቲያን ወደሚወደው አባቱ ሄደ። ከዛን ሰዓት ወዲህ እውነት ለመናገር በረታው እስኪሆን ያዘንኩት ይበጥ ነበር። እስኪሆን የነበረው ምጥ ከባድ ነበር። በቃ ምን አደርጋለሁ? እኔ ከእግዚአብሔር አልበልጥም። ከእግዚአብሔር በላይ አልወደውም። ከእግዚአብሔር በላይ አላውቅም፣ አላይም። የኔ ጌታ የኔ እውቀት ውስን ነው። I did my best እንደተሰጠኝ። እግዚአብሔር ደግሞ የተሻለውን ያውቃል። ስለዚህ አሜን ነው ምንለው። ምን እንላለን አይደለም? እግዚአብሔር አዋቂ ነው። ደግሞ አበርትቶ ያስቀጥለናል። እናምነዋለን እሱን። የኛን ጥንካሬ ሳይሆን እሱን እናምነዋለን። እና እግዚአብሔርን አመሰግናለሁ ይሄን የመሰለ ልጅ ስለሰጠኝ። የተወደደ ልጅ፣ ትሁት ልጅ፣ በዚህ ድሜው ከሱ የማይጠበቅ ብሮክነስ፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት በጣም ነው ትሬዥር ማረገው። ኮንቨርሴሽኖቻችንን ሁሉ ነቃ። ቴንክ ዩ ክርስቲያንዬ፣ አክባሪ ልጅ ስለነበርክ ደሞ ወድታጣለ። እንገናኛለን።